Present features of Ethiopian socio-economic development የግሬድ 12 ዩኒት 5 ሶስተኛው ክፍላችን ነው። አሁን ላይ ይሄ መጽሐፍ ሲታተም ወይ ደግሞ የተጻፈበት ጊዜ ላይ የኢትዮጵያ የሶሾ ኢኮኖሚክ ዴቨሎፕመንት ምን አይነት ፊቸር ነበረው የሚለውን ነው የምንመለከተው። There are various indicators of development employed to compare the level of development countries or regions. የተለያዩ ኢንዲኬተሮች አሉ የአንድን ሀገር ዴቨሎፕመንት ሌቭል ለመለካት የሚረዱ ማለት ነው። The following are widely or frequently used in Ethiopia's context. ኢትዮጵያ ውስጥ ኢትዮጵያን ከሌላ ሀገር ጋር ለማነጻጸር ወይ ደግሞ አንደኛው ኢትዮጵያ ሪጅን ከሌላኛው ሪጅን ጋር ኮምፔር ለማድረግ እና የዴቨሎፕመንት ሌቭላቸውን ለማወቅ የሚከተሉትን ነገሮች በዋናነት ይጠቀማል እንደ መስፈርት ማለት ነው። የመጀመሪያው ጂዲፒ እና ጂኤንፒ ነው። ጂዲፒ ማለት ግሮስ ዶሜስቲክ ፕሮዳክት ሲሆን ሀገሪቱ በአጠቃላይ በአንድ ዓመት ውስጥ አምርታ ያገኘችው ገቢ ማለት ነው። በቃ ያመረተችው ምርት ምን ያህል ነው የሚለውን ነው። ያው ጂኤንፒ የእንትኑን ስለሚጨምር ነው የሚለያየው። ከውጭ ከፎሬን ሪሌሽን ጋር ኤክስፖርት ኢምፖርት ያደረገችውን ደምሮ ከውጭ ጋር የነበረንን ሪሌሽን ጠቅለል ሲያደርገው ጂኤንፒ ይሆናል፣ ግሮስ ናሽናል ፕሮዳክት ማለት ነው። ጂዲፒ ግን በሀገር ውስጥ ብቻ የተደረገውን ማምረትና ያገኘነውን ገንዘብ ነው የሚያየው። ሌላው ፐርካፒታ ማለት ደግሞ አንድ ፐርሰናሊ ስራ የሚሰራ ሰው የኪስ ገንዘቡ ለብቻው የሚያገኘው ኢንካም ምን ያህል እንደሆነ። ስለዚህ ጂዲፒ፣ ጂኤንፒ እና ፐርካፒታል ኢንካም በሞስት ዲተርማይኒንግ ፋክተር ናቸው፣ አንደኛ ላይ የሚገኙት። ሌላው ኢሊትሬሲ ሬት ነው። ኢሊትሬሲ ማለት መሀይምነት ነው። ስለዚህ አንድ ሀገር ወይ ደግሞ አንድ ህዝብ ባለው የምሁራን መጠን ይገመታል። ብዙ የተማሩ ሰዎች ካሉበት ዴቨሎፕድ ነው ማለት ነው። ግን ጥቂት የተማሩ ሰዎች ያሉበት ከሆነ ደግሞ ብዙ መሀይሞች አሉ ማለት ነው። ስለዚህ አንዴቨሎፕድ ነው ማለት ነው። ኢንፋንት ሞርታሊቲ ሬት ሌላኛው ዲተርማይኒንግ ፋክተር ነው። ዩኒት 4 ላይ ስናነብ ካስታወሳችሁ ኢንፋንት ሞርታሊቲ ሬት ከሌሎቹ የሞርታሊቲ ሬቶች በጣም ዲተርማይኒንግ ፋክተር ነው ብለን ነበረ። ያው እዚህ ጋርም ይገኛል። ስለዚህ አንድን ሀገር ያደገ ነው አይደለም ለማለት ኢንፋንት ሞርታሊቲው ይታያል። ብዙ ህጻናት የሚሞቱበት ከሆነ አላደገም ማለት ነው። ብዙ የሚተርፉበትና በሰላም የሚገላገሉ ከሆነ ደግሞ አድገዋል ማለት ነው። ሌላው ኤክስፔክትድ ላይፍ ኤክስፔክታንሲ በሀገር ውስጥ በቃ ማክሲመም ሰው የሚኖረው እድሜ ማለት ነው ላይፍ ኤክስፔክታንሲ። ስለዚህ ሰዎቹ ቶሎ ገና በ50ዎቹ በ40ዎቹ ምናምን የሚሞቱበት ሀገር ልክ እንደ አፍሪካ ውስጥ ገና ዴቨሎፒንግ ሀገር ነው። ነገር ግን አርጅተው 90ዎቹን 80ዎቹን አይተው የሚሞቱ ከሆነ ዴቨሎፕድ ካንትሪስ ናቸው፣ ያደጉ ናቸው። ሌላው ፖፕሌሽን ግሮዝ ሬት ደግሞ የህዝብ ቁጥሩ በምን ያህል ሬት ነው የሚጨምረው የሚለው ነው። ባደጉ ሀገራት ላይ ብዙ አዌርነስ ምናምን ስለሌለ በጣም በፍጥነት ያድጋል። በዴቨሎፕድ በሆኑ ደግሞ ግሮዝ ሬቱ ወይ ደግሞ የህዝብ ቁጥሩ የሚጨምረው ቀስ እያለ ነው። አምስተኛው ፐርሰንቴጅ ኦፍ ፖፕሌሽን who have access to clean water ምን ያህሉ የህዝብ ክፍል ንጹህ ውሃ አቅርቦት የመጠጥ ውሃ አቅርቦት አለው የሚለውን ያያል። አሁን በኢትዮጵያ ከታየ በጣም ብዙ በገጠር ምናምን የሚገኙ ቦታዎች ራሱ ውሃ የሚያገኙት እስከ 5 ምናምን ኪሎ ሜትር ድረስ ተጉዘው ምናምን ነው። ምንድነው በዴቨሎፕድ ሆነ ከተባለ ደግሞ ባደጉት ሀገራት ማለት ነው በተለያየ አማካኝነት ከተለያዩ ምንጮች አክሰስ አላቸው ወደ ቤታቸው ውሃ። ይሄ ራሱ የማደግና ያለማደግ መለኪያ ነው። ሌላው ሌቭል ኦፍ ኢንፍራስትራክቸር ዴቨሎፕመንት የሱቆች፣ የጤና ጣቢያዎች፣ የትምህርት ቤቶች፣ ሌላ ሰርቪስ የሚሰጡ ብዙ ተቋማት መኖርና አለመኖር የእድገትን መጠን ይወስናል። Based on above, Ethiopia's present socio-economic features is treated as በእነዚህ መስፈርቶች ላይ አሁን በጠቀስናቸው 7 መስፈርቶች ላይ ተመርኩዘን ኢትዮጵያ የሶሾ ኢኮኖሚክ እድገቷ ምን ላይ ነው፣ ፊቸሯ እንዴት ነው ካልን አንደኛው በጂዲፒ ፐር ካፒታል እንመልከተው። It's believed that Ethiopia's GDP per capital is one of the lowest in the world. GDP per capital ማለት ሀገሪቱ በጠቅላላ በአንድ ዓመት ውስጥ የምታመርተው ምርት ነው ብለናል። አምርታ የምታገኘው ገንዘብ ነው። ፐር ካፒታል ማለት ደግሞ ላይክ በየሰው ገንዘብ የሚገኘው ክፍያ ነው። ስለዚህ አንድ ሲቲዝን የሚያገኘው የራሱ የሆነ ኢንካም አለው። ስለዚህ በዛ ስንመለከተው በዓለማችን ላይ ትንሽዬ ፐር ካፒታል ካላቸው ሀገራት መካከል ወይ ደግሞ ሲቲዝኖቹ ትንሽ ገንዘብ ከሚከፈሉባቸው ሀገራት መካከል ኢትዮጵያ አንደኛዋ ናት። ፒኤስዲኢፒ
target has achieved the growth rate of Ethiopia's GDP per capita status will join the middle group countries within the coming 5 years. ይሄ መጀመሪያ plan to accelerate and sustained development to end poverty የሚባለው ኦርጋናይዜሽን ለ5 ዓመታት እቅድ አውጥቶ ነበረ። ድህነትን መቀነስ፣ የትምህርት እድልን መጨመር ምናምን ነበረ እና እንደዚህ ኦርጋናይዜሽን ታርጌት ባደረገው መሰረት ከሆነ የወጣው በ2010 ወይ ደግሞ በ2009 ቢሆን ነው ይሄ። ምክንያቱም በሚቀጥሉት 5 ዓመታት ከ2010 እስከ 2015 ባለው ማለት ነው ኢትዮጵያን ዝቅተኛ ገቢ ካላቸው ሀገራት አንስቶ ሚድል ወይ ደግሞ መካከለኛ ገቢ ሀገራት ውስጥ ለመመደብ እቅድ አውጥቶ ነበረ። The current status of Ethiopia's GDP per capita estimated to be 344 US per annum እና አሁን ላይ ወይ ደግሞ ይሄ መጽሐፍ በሚወጣበት ጊዜ የአንድ ሰው ፐር ካፒታል ኢንካም በአመት ማለት ነው $344 ነው። በጣም ስሞል ነው። ይሄ በጣም ስሞል ነው። ስለዚህ ይህንን ለማሻሻል ነበረ። ይሳካ we don't know። ሁለተኛው ሊትሬሲ ሬት ነው። ኢትዮጵያን ስንመለከት በሁለተኛው መስፈርት ደግሞ ስንገመግማት ማለት ነው። ሊትሬሲ ሬት like many of the less developed countries, illiteracy rate in Ethiopia has been high። እንደ ሌሎቹ ታዳጊ ሀገራት ኢትዮጵያ ውስጥም የትምህርት የተማረ ሰው አቅም ትንሽ ነበረ። The literacy campaign that has undertaken before 1991 controlled much to the ongoing task to eradicate illiteracy። እስከ 1991 ድረስ የተሰራው መሀይምነትን የማጥፋት ዘመቻ ወይ ደግሞ አድማ አሁን ላይ ላለው ትንሽ የተሻሻለ የትምህርት አቅርቦት ያላቸው ሰዎች እና ለመሀይምነትን ለማጥፋት ትልቅ ሚና ተጫውቷል። ምክንያቱም በደርግ ጊዜ እንደምታስታውሱት ከደርግ በጣም ከሚታወቅባቸው ፌመስ የሰራቸው ስራዎች መካከል ይማሩ ነበር። ተማሪዎች እናቶቻቸውን፣ ወላጆቻቸውን፣ አረጋውያንን ያስተምሩ ነበር። ሁሉም ይማማሩ ነበር። በዚህ መንገድ የመሀይምነትን ለመቀነስ ተችሏል። Since 1996, the illiteracy rate has been decreased by 50%. እስከ 1996 ድረስ የመሀይምነት ሌቭሉ በ50% ቀንሶ ነበረ። Welfare monitoring survey undertaken so far exhibited to sharp rise in the gross school enrollment that considerably confirmed the declining of illiteracy rate in the country. ይሄ የዌልፌር ሞኒተሪንግ ሰርቬ ወይ ደግሞ ይሄ ሰርቬ ያለ ጥናት በሱ በተደረገው አማካኝነት ወደ ትምህርት ቤት የሚገቡ ተማሪዎች ቁጥር ኢንሮልመንት ማለት ምዝገባ ነው። ይሄ የሚማሩ ቁጥር ተማሪዎች ቁጥር ብዛት ማለት ነው። The current literacy rate of Ethiopia is said to have been 42.7% in year 2009. በ2009 አማካኝነት ሪከርድ እንደተደረገው የኢትዮጵያ የምሁራን የተማሩ ሰዎች ሬት 42.7% ናቸው። ጥሩ ነው። ላይ ከነበረው ከድሮ አንጻር ኮምፔር ሲደረግ 42.7 የሚሆኑት ህዝቦች የተማሩ ናቸው በ2009 ማለት ነው። ሶስተኛው ኢትዮጵያን የምንለካበት መንገድ እንዴት ነው? በኢንፋንት ሞርታሊቲ ሬት ነው። Like in many developing countries, infant mortality rate in Ethiopia has been high. ልክ እንደ ማንኛውም ታዳጊ ሀገሮች ኢትዮጵያም ትልቅ የህፃናት ሞትን ታስተናግዳለች። The UNDP in 1997 census revealed that Ethiopia's infant mortality rate was 111 per 1,000, when even above the average of the sub-Saharan countries, which is 97/100,000 kids. ምን ማለት ነው? ይሄ የዩናይትድ ኔሽንስ ዴቨሎፕመንት ፕሮግራም ሪከርድ እንዳደረገው ከሆነ በ1997 ኢትዮጵያ ከሚወለዱት 1000 ህጻናት 111 ይሞቱ ነበር። ይሄ ማለት ደግሞ አይደለም ካደጉት ሀገራት ጋር ኮምፔርድ ሆና ማለት ነው እዛው ሰብሳራ ካሉት የሚሞቱ ህጻናት ራሱ ከአቨሬጅ በላይ ነበረ። ስለ ኢንፋንት ሞርታሊቲ ስናነብ ይህን ነገር በደንብ አይተነው ነበረ። እዚህኛው ላይ ግን እንትኑ ምንድነው አቨሬጁ ምናምን ራሱ ከፍ ብሏል። ሰብሳራን አካባቢዎች ውስጥ ብዙዎቹ ልጆች የሚሞቱት 97 ከ1 ሺዎች ይሞታሉ። ይሄ ደግሞ የኢትዮጵያ ደግሞ 111 ነው። ስለዚህ በምንም ቢታይ የኢትዮጵያ በጣም ከፍተኛ የህፃናት ሞት ታስተናግዳለች። The recent development strategies adapted to achieve growth and sustained development has targeted to lower down the infant mortality rate to 47 per 1,000 within the coming 5 years. ይሄ የእድገትና ቋሚ እድገትና ዴቨሎፕመንትን ለማምጣት የሚሰራው ድርጅት ደግሞ ይሄንን የኢንፋንት ወይ ደግሞ የጨቅላ ህፃናትን ሞት ወደ 47 ከ1000 ለመቀነስ
የ5 ዓመት እቅድ አውጥቶ ነበረ። ይስራ አናውቅም። አራተኛው ደግሞ የኢትዮጵያን ዴቨሎፕመንት የምንመዝንበት ማለት ነው ኤክስፔክትድ ላይፍ ኤክስፔክታንሲ የሰዎቹ የሚኖሩት ማክሲመም እድሜያቸው። The life expectancy of any country is the reflection of varied socio-economic, psychological and other factors. የአንድን ሀገር ላይፍ ኤክስፔክታንሲ ስናይ ወይ ደግሞ ሰዎቹ በምን ያህል እድሜያቸው እንደሚሞቱ ስናይ ስለ ሶሾ ኢኮኖሚክ ካልቸራቸው፣ ስለ ሳይኮሎጂያቸው እና አዘር ፋክተሮችን እናያለን። So in most developing countries, life expectancy does not exceed 55 years. በአብዛኞቹ ታዳጊ ሀገራት እነዚህ ደሃ ሀገራት ውስጥ ማክሲመም ሰው የሚኖረው እስከ 55 ዓመት ነው። ከዛ የሚያልፈው በጣም እድለኛ ሰው ነው ማለት ነው። Likewise in Ethiopia, it was 43 about 10 years ago due to the prevalence of HIV impacts. ከ2009 ከ10 ዓመታት አሁን ደግሞ ከ15 ምናምን ዓመታት በፊት ማለት ነው የኢትዮጵያ የእድሜ ኤክስፔክታንሲ እስከ 43 ዓመት ነበረ። ምክንያቱም በዛን ጊዜ ለየት ባለ መንገድ HIV ኢትዮጵያ ውስጥ ተንሰራፍቶ ነበረ። ስለዚህ ሰዎቹ እስከ 43 ዓመታቸው ነበር የሚኖሩት። ነገር ግን አሁን ተሻሽሏል። ትልቁ ሆኗል ሳይሆን ከ43ቱ ይሻላል። The recent strategies adopted both in the primary health care services and supply of HIV medicine extensively exceeded the life expectancy in Ethiopia has reached 55.8 years in 2009 and 10. እና ይሄንን በተለያዩ ሜጀሮች ተወስደው ኤችአይቪም የራሱ የሆነ መከላከያና መድኃኒት እድሜ ማቆያ ምናምን መጥቶ ተሻሽሎ 55.8 ነው አንድ ሰው ማክሲመም የሚኖረው። አሁን ከደሃ ሀገሮቹ ጋር እኩል ሆነን ማለት ነው። አምስተኛው መስፈርታችን ደግሞ ፖፑሌሽን ግሮዝ ሬት ነው። የህዝብ ቁጥር አጨማመሩ rapid population growth with average rate per annum has been one of the main traits of Ethiopia's development piece. ማለት ዋናው ኢትዮጵያ የምትታወቅበት አንደኛው ነገር ምንድነው? በጣም ብዙ ፈጣን ፖፑሌሽን ግሮዝ ሬት አላት። አንደኛው መገለጫዋ ነው። Estimates or survey reveal that 38,000 people are added to the population each week, incurring high costs of providing additional services. በየሳምንቱ 38,000 አዳዲስ ሰዎች ኢትዮጵያን ይቀላቀሏታል። ተወልደውም ሊሆን ይችላል፣ ወደ ውስጥ ተሰደው ገብተውም ሊሆን ይችላል። ግን አብዛኛው ተወልደው ነው። ምክንያቱም ኢትዮጵያ ውስጥ ማይግሬሽን ብዙም አፌክቲንግ ፋክተር አይደለም፣ በርዝ ነው ዋናው። ስለዚህ 38,000 ሰው በአንድ ሳምንት ውስጥ አንድን ሀገር ሲቀላቀላት የሚፈልገውን ሰርቪስ አስቡት። የሚፈልገውን ፕሮቫይድ እንዲደረግላት ብዙ ነገሮች አሉት። እነሱ ደግሞ በተቃራኒው ምንም አይሟሉም ኢትዮጵያ ውስጥ። Addressing this issue, GTP, the containing of the continuation of PASDEP has designed to slow the rapid population growth by applying spacing of births through birth service institutions and extension package services. GTP የሚባለው ግሮዝ ኤንድ ትራንስፎርሜሽን ፕላን የሚባለው የቅድም የጠራ ነው። ምንድነው ፕላን for accelerating and sustained development to end poverty የሚለው ነበር። እሱ አሁን የተተካው በግሮዝ ኤንድ ትራንስፎርሜሽን ፕላን በሚለው ነው። እና እሱ ባወጣው እቅድ መሰረት ከሆነ የተለያዩ የሄልዝ ሰርቪሶችን ኤክስቴንሽን የሚባሉት ደግሞ የጤና ሰራተኞች የሆኑ በየገጠሩ በየሩቅ ቦታው እየሄዱ ትምህርት እንዲሰጡ፣ አራርቆ መውለድን እና የተለያዩ ኮንትራሴፕቲቮችን እንዲጠቀሙ በማበረታታት የፖፑሌሽን ግሮዝ ሬቱን ለመቀነስ እቅድ አውጥቶ ነበረ። ስድስተኛ ኢትዮጵያን የምንመዝንበት ፐርሰንቴጅ ኦፍ ፖፑሌሽን ዊዝ አክሰስ ቱ ክሊን ዋተር፣ ህዝቦቿ ለንጹህ ውሃ አቅርቦት አላቸው ወይ? ፎር ሜኒ ዲኬድስ ላክ ኦፍ አክሰስ ቱ ክሊን ዋተር ሃቭ ቢን አወር ፒፕልስ ሲሪየስ ፕሮብለም። ለብዙ አስርት ዓመታት ወይ ደግሞ ዘመናት የኢትዮጵያ ዋናው ችግር የንጹህ ውሃ አቅርቦት ነው። አሁንም አለ። እንደ ጋምቤላ ይሄ በጣም ቆላ የሆኑ ቦታዎች ላይ የሚኖሩ ሰዎች በውሃ በሽታ ምክንያት ብርዝ ያለ ውሃ የሚጠጡ ምናምን እንደዛ ማለት ነው። Most illnesses caused both in urban and rural areas are related to unsafe water. አብዛኞቹ በገጠርም ይሁን በከተማ የሚመጡት በሽታዎች አንሴፍ ከሆነ ወይ ደግሞ ኮንታሚኔትድ የሆነ ዋተር በመጠጣት ነው። አሁን በከተማን ብትመለከት በቧንቧ ይመጣል ብትሉ ራሱ ኮንታሚኔትድ የሆነ ነው። የተበከለ ውሃ በመጠጣት የሚመጡ በሽታዎች ብዙ ናቸው። በገጠሩ ደግሞ ጭራሽ የተበረዘ ውሃ እየጠጡ ብዙዎቹ በሽታዎች የሚመጣው ከዚህ ጋር በተያያዘ ነው። So based on the survey made by a welfare monitoring organization, a greater proportion of rural population have been very far away from the source of drinkable water.
ከከተማው ጋር ስናነጻጽረው በዌልፌር ሞኒተሪንግ ኦርጋናይዜሽን በተደረገው ጥናት አማካኝነት የገጠሮቹ በጣም ይርቃሉ ከንጹህ ውሃ ወይ ደግሞ ለመጠጥነት ከሚያገለግል ውሃ ማለት ነው። Mothers and daughters were traveling a long distance to fetch for water. እናቶችና ልጆች ሴቶች በአጠቃላይ ውሃ ለመቅዳት ሲባል ከሚኖሩበት ቦታ በጣም ብዙ ኪሎ ሜትሮችን ነው የሚጓዙት። By this 32% of rural peoples get their water from unclean rivers and lakes, about 42% of them unprotected well of springs. 32% የሚሆኑት የገጠር ህዝቦች ውሃቸውን የሚያገኙት ሙሉ ለሙሉ ካልጠሩና ንጹህ ካልሆኑ ሪቨሮችና ኩሬዎች ወንዞችና ኩሬዎች ነው። 42% የሚሆኑት ደግሞ ከስፕሪንግ ነው ከሚፈልቁ ነገር ግን አንፕሮቴክትድ የሆኑ ናቸው እነዚህ ስፕሪንጎች ማለት ነው ምንጮች ራሱ። Only 14% used to protect well or water and 10% have access to public tap water. 14% ደግሞ ፕሮቴክትድ የሆነ ውሃ ወይ ደግሞ ንጹህ ውሃ አቅርቦት አላቸው። 10% የሚሆኑት ደግሞ ፐብሊክ ወይ ደግሞ መንግስት የሚቆፍርላቸው ውሃዎች አሉ። እነዚህ በደንብ ተቆፍሮ በስነ ስርዓት ተገንብተው አካባቢው ነፃ ያለ የታፕ ዋተሮች ናቸው። ስለዚህ 14%ቱ ፕሮቴክትድ የሆነ ንጹህ ውሃ ያገኛሉ። 10ሩ ደግሞ በተለይ ደግሞ የፐብሊክ ታፕ ዋተር የማግኘት አክሰስ አላቸው። ልክ እንደ ቧንቧ ውሃ ነው ግን የፐብሊክ ነው። The last 10 years the establishment and rehabilitation of water supplies in rural and urban areas have been changing in the picture. እና ባለፉት 10 ዓመታት ግን እየተሻሻለ የውሃ አቅርቦቱም ለውጥ እያሳየ መጥቷል ማለት ነው። ሰባተኛው ኢትዮጵያን ዴቨሎፕ ናት አይደለችም ብሎ ካታጎራይዝ ለማድረግ ሌቭል ኦፍ ኢንፍራስትራክቸር ዴቨሎፕመንትን ነው የምናየው። ሌቭል ኦፍ ኢንፍራስትራክቸር ዴቨሎፕመንት ማለት ሶሻል ሰርቪሶች ተገንብተዋል አልተገነቡም የሚለው ሲሆን this indicator of development includes vaguely of elements that promote the living standard of peoples. እነዚህ የኢንዲኬተሮች ወይ ደግሞ ማሳያ ምልክቶች ለእድገቱ ግልጽ ያልሆነ ኢፌክት ያላቸው ናቸው ወይ ደግሞ ምንድነው contribution ያላቸው ናቸው። In our context, we hereby examine the road networks, electric power supply, rehabilitation or resettlement of pastoralists, access to health services, and strengthen the urban-rural link. ከምንሰማቸው ዋና ዋና የኢንፍራስትራክቸር ዴቨሎፕመንቶች መካከል የመንገዶችን መስራት ነው። አንደኛውን ሪጅን ከሌላኛው ጋር ማገናኘት ጥሩ መንገድ መስራት ነው። ሌላው የኤሌክትሪክ ሰፕላይ ለሁሉም ቦታ ማዳረስ፣ ሪሃቢሊቴሽን ወይ ደግሞ ሪሰትልመንት ኦፍ ፓስቶራሊስቶች እንደምናውቃቸው ከአንድ ቦታ ወደ ሌላ እየሄዱ እንደ ዘላኖች ናቸው። እሱን ደግሞ ወደ ነበሩበት ሪሴትል እንዲሆኑ ማድረግ፣ ተመልሰው የሆነ ቦታ ላይ እንዲሰፍሩ ማድረግ ነው። ሌላ የተለያየ ሄልዝ ሰርቪሶችን በተለያየ ቦታ መገንባት እንዲሁም ደግሞ በገጠርና በከተማ መካከል ሊንክ መስራት ዋናዎቹ የኢንፍራስትራክቸር ዴቨሎፕመንቶች ናቸው። ስለዚህ እስካሁን ድረስ 7 ፋክተሮችን ወሳኝ ናቸው ብለናል ለዴቨሎፕመንት ማለት ነው። ከነዚህ 7 ፋክተሮች ውስጥ ኢትዮጵያ የተሻለችነት ያልንበት ቦታ አለ ወይ? እሺ ባይኖር ራሱ የኢትዮጵያን እንገምግማት። ጂዲፒዋ ፐር ካፒታል ትንሽ ነው እና ለማሳደግ እቅድ ተይዞ ነበረ። ሊትሬሲዋን ቢሆን 42.7 ነው። ኢንፋንት ሞርታሊቲ በጣም ሃየር ኢንፋንት ሞርታሊቲ ያላት ሀገር ናት። ሰዎች የሚኖሩት ድሮ በኤችአይቪ ምክንያት እስከ 43 ነበር። አሁን ላይ ግን 58.8 ነው። ፖፑሌሽን ግሮዝ ሬቷ በዓለማችን ላይ ፋስት ግሮዊንግ ካላቸው መካከል አንደኛዋ ናት። ለንጹህ አቅርቦት አሁን ላይ ትንሽ ተሻሽሏል። ነገር ግን በድሮ ካየነው 32ቱ እስከነጭራሹ አንክሊን ነው የሚያገኙት። 42ቱ ደግሞ ከስፕሪንጎች ወይ ደግሞ ከምንጮች ሆኖ እሱም አንፕሮቴክትድ ነው። 14ቱ ግን ንጹህ ውሃ ያገኛሉ። የቀሩት 10ሩ ደግሞ በመንግስት ቴፕ ዋተር ይጠቀማሉ በገጠር ማለት ነው። ኢንፍራስትራክቸር ዴቨሎፕመንቷን ስንመለከትም ደግሞ ያው እሱ ላይም የተሰራ ነው። So in the last 10 years under the PRP ማለት poverty reduction program ነው. Under the PRP SDPRP ወይ ደግሞ sustainable development of poverty reduction problem and PASDEP plan of action for sustainable development to end poverty. እነዚህን እንዳትረሷቸው እነዚህ ኦርጋናይዜሽኖች ማለት ነው። significant measures has been made to change the picture and to attain the millennium development goals for this expressed by
በእነዚህ አሁን የጠቀስኳቸው ፕሮግራሞች አሉ አይደል? የመጀመሪያው የፖቨርቲ ሪዳክሽን ፕሮግራም ነው። ከዛ ደግሞ ሰስቴኔብል የሆነ ዴቨሎፕመንት ፎር ፖቨርቲ ሪዳክሽን ፕሮግራም አለ። ከዛ ፕላን ኦፍ አክሽን ፎር ሰስቴኔብል ዴቨሎፕመንት ቱ ኤንድ ፖቨርቲ አለ። ስለዚህ እነዚህ ሶስት ድርጅቶች ወይ ደግሞ ሶስት ኦርጋናይዜሽኖች ድህነትን ከኢትዮጵያ ለማጥፋትና ዴቨሎፕመንት ለማምጣት የተለያየ ፖሊሲ አውጥተው ሰርተዋል እና የሚሊኒየም ጎል ነበራቸው። ምንድነው ሚሊኒየም ዴቨሎፕመንት ጎል የሚባሉት? ከዚህ ስር የምንዘረዝራቸው የተለያዩ እቅዶች ነበሩ በኢትዮጵያ እድገት ለማምጣት ማለት ነው። ስለዚህ እነሱን ተግባራዊ ለማድረግ የ5 ዓመት የ10 ዓመት ምናምን እቅድ እያወጡ ሲሰሩ ነበረ። የመጀመሪያው ኤክስፓንሽን ኦፍ the road network with the target of constructing almost 20,000 kilometers of new road by 2010 and 9% of them in rural areas. ከእቅዶቻቸው መጀመሪያ ምንድነው? መንገድ መገንባት ነው። እነዚህ የሮድ ኔትወርኮች ወይ ደግሞ መንገዶች አትሊስት ኦልሞስት 20 ኪሎ ሜትር የሚያክሉ አዳዲስ መንገዶችን በ2010 መገንባት ነበረ እና እነዚህ 20 ኪሎ ሜትር የሚሆኑ መንገዶች 90%ቱ በገጠር ውስጥ እንዲሰሩ ነው። ምክንያቱም በከተማ ሲኖር ሲጀመር ከተማው የሚገነባው መንገድ ምናምን ባለበት ነው። ስለዚህ አሁን የመንገድ መገንባት የሚያስፈልገው በገጠር ላይ ነው። ከተያዘው እቅድ ውስጥ 90%ቱ በገጠር ነው። ሁለተኛው ኤክስፓንሽን ኦፍ ኮንስትራክሽን ወርክስ ፎር 514 ታውንስ ኤንድ rehabilitations workers for 2028 towns to improve the living condition of the urban poor. የኮንስትራክሽን እቅድ ነው። ሌላው የግንባታ ማለት ነው። ህንፃዎችን ፎቆችን ምናምን መገንባት እና 514 የሚሆኑ ታውኖችን ሪሃቢሊቴሽን ማደስ እና ሰዎቹ ድጋሚ እንዲሰፍሩባቸው ማድረግ። አሁን ለምሳሌ እንዳሁኑ አይነት አፈራረስ ህገወጡ አፈራረስ ሳይሆን የልማት መፍረስ ምናምን ይባል ነበር በ2013 በ2012 ምናምን ማለት ነው። እና ያረጁ እንደ ልደታ ምናምን የነበሩ ከተማዎች ሊታደስ ነው እየተባለ ሰዎቹ ወደ ኮንዶሚኒየም ምናምን የሚሰፍሩበት ነበረ። እንደሱ አይነቱን ኬዝ ነው እዚህ ላይ የሚያወራው። እና ደግሞ ሌላ 228 የሚሆኑ ታውኖች ደግሞ ሊቪንግ ኮንዲሽናቸው እንዲስተካከል እንደ አዲስ ተገንብቶ ደሃ የሆኑ ከተማ ውስጥ የሚኖሩ ሰዎችን ማገዝ እና የተሻለ የሊቪንግ ኮንዲሽን እንዲኖራቸው ማድረግ ነው። ስለዚህ 514 የሚሆኑ ታውኖች ለሪሃቢቴሽን ድጋሚ እዛው ሰዎችን ለማስፈር፣ 228 የሚሆኑትን ታውኖች ደግሞ ሰዎች የተሻለ ሊቪንግ ኮንዲሽን እንዲኖራቸው ለማድረግ የኮንስትራክሽን እቅድ ነበረ። ሌላው አክሰስ ቱ ሄልዝ ሰርቪስ ኢምፕሩቪንግ የጤና ጉዳይን ኢምፕሩቭ ለማድረግ የጤና ሰርቪሶች። the proportion of population living more than 20 kilometers from a health facility has fallen from 20% of the households in 1996 to 13% in 2000. በ1996 ዓመተ ምህረት 20% የሚሆኑ የኢትዮጵያ ህዝቦች በአቅራቢያቸው ወይ ደግሞ በ20 ኪሎ ሜትር ውስጥ ምንም ሄልዝ ሰርቪስ የላቸው። ምን ያህል ፐርሰንቱ? 20% የሚሆነው ፖፑሌሽን የሄልዝ በ20 ኪሎ ሜትር ውስጥ ጤና ጣቢያ ምናምን አያገኝም። በ2000 ደግሞ ወደ 13 ወርዷል። በእርግጥ በዚህ በ4 ዓመት ውስጥ ትልቅ ለውጥ ነው ያሳየሁት። 7 የሚሆነውን ፐርሰንት ቀንሰውታል። over half of the rural population in now less than 10% kilometer from either a health post or a clinic. እና አሁን የሚሆን ግማሽ የሚሆነው የሩራል ፖፑሌሽን ከ10 ኪሎ ሜትር በታች ክሊኒክ ማግኘት ይችላል ወይ ደግሞ ሌላ የጤና ተቋም ማግኘት ይችላል ማለት ነው። ስለዚህ እንዳንረሳ አሁን ላይ በአርባን ውስጥ የሚገኘው እስከ 10 ኪሎ ሜትር ድረስ ማግኘት ይችላል። ሶስተኛው ኤሌክትሪሲቲ ኢሹ ኢትስ ኮንሰንትሬትድ ኦልሞስት ኢንታይርሊ ኢን አርባን ኤሪያስ። ኤሌክትሪሲቲ ብዙ ጊዜ በቃ በከተሞች ላይ የተወሰነ ነገር ነው። ከተሞች መብራት አላቸው፣ ውሃ አላቸው ምናምን፣ ገጠሮች ደግሞ ምንም አክሰስ የላቸውም። ስለዚህ የኤሌክትሪሲቲ ጉዳይ በአርባን ላይ ኮንሰንትሬትድ ያደርገ ነው። አኮርዲንግ ቱ ዘ ሰርቬይ 98.9% of the rural households and 24% of the urban households do not use electricity. ከገጠሩ ውስጥ ወይ ደግሞ በገጠር ውስጥ ከሚኖሩ ሰዎች 98.9 ኤሌክትሪሲቲ አያገኙም። በከተማ ውስጥ ከሚኖሩ ደግሞ ከተማ ውስጥ እየኖሩ 24 ያህል የሚሆኑት የከተማ ነዋሪዎች መብራት አያገኙም። ይሄ በጣም ብዙ ነው። ከተማ ውስጥም ሆኖ 24ቱ አያገኙም። ገጠር ውስጥ ደግሞ እስከ ነጭራሽ 98.9%ቱ አያገኙም።
This situation has changed by reducing the problem by 17% in the year 2004 and 2005. በ2004 እና 5 ላይ በተደረገው ይህንን ሪዲዩስ የማድረግ ስራ ደግሞ 17 የሚያክል ፐርሰንቱን ተቀንሷል በ18% ማለት ነው። The target is to lower the problem by 50% in the year 2009 እና ያኔ በነበራቸው እቅድ አማካኝነት በ50% ያህል ችግሩን የመቅረፍ ነበረ። ማለትም አሁን በገጠር ውስጥ 50% ያህል እንዲኖራቸው መብራት እቅዱ ማለት ነው። በገጠሩ ደግሞ በከተማው ደግሞ ሙሉ ለሙሉ 50% እናስተካክለዋለን ከተባለ 12 ምናምን% ያህል ብቻ ከተማ ቢያገኝ ምንድነው መብራት ቢያገኝ የሚል ስትራቴጂ ነበረ። አምስተኛው special effort is under the way to change the living of the pastoralists who depend on grazing herd of cattle, camels and goats. ሌላው ሲሰራበት የነበረ ወይ ደግሞ ሊሰራበት የታቀደው ምንድነው በግጦሽ እየተዳደሩ የሚኖሩ በእንስሳት በማርባት የሚተዳደሩ ህዝቦች ነው። ምክንያቱም እነዚህ ሰዎች ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱ ካሜል፣ ጎት እና ሌላ የከብት እንስሳት ይዘው የቀንድ ከብቶች ይዘው የሚንቀሳቀሱ ሰዎች ናቸው። These peoples are concentrated mostly in the dry lowland areas of the Afar and Somali region. እነዚህ አብዛኞቹ ዘላን ህዝቦች የተከማቹት የት ነው? ሶማሊ እና አፋር ላይ ነው። አፋሮችም እንደዚሁ ነው የሚተዳደሩ፣ ሶማሌዎችም እንደዚሁ ነው። In education, a network of formal community-based schools and teaching arrangements are being made. እና ከባድ የሚያደርገው የዘላን ኑሮ ሲኖሩ ምንድነው የሆነ ኢንፍራስትራክቸር እዛ አካባቢ ቢገነባ ጥለውት ይሄዳሉ። የሆነ ክሊኒክ፣ ስኩል ምናምን ቢገነባ ጥለውት ይሄዳሉ። ስለዚህ እንደዚህ ሶሳይቲ ላይ ኢንፍራስትራክቸር ፕሮቫይድ ማድረግ ስለሚከብድ ነው። እሱ ላይ ደግሞ እየተሰራ ነው። እንዴት ነው የሚሰራው? ለነሱ ኮሚኒቲ ወይ ደግሞ ለነሱ በሚስማማ መንገድ ትምህርት ቤቶች አሬንጅ ማድረግ ማለት ነው። ተንቀሳቃሽ ይሁና እነሱ ተንቀሳቃሽ ከሆኑ ትምህርት ቤቱም ክሊኒኩም ተንቀሳቃሽ እንዲሆን ማድረግ። So, special programs with improved veterinary services, marketing and early warning systems are under process. ስለዚህ ለነዚህ ፓስቶራሊስት ስለሆኑ ሰዎች ስፔሻል ፕሮግራም ተዘጋጅቷል። እነዚህ ፕሮግራሞች ለእንስሳቶቻቸው ሕክምና የሚሆኑ ማርኬቶች፣ እንዲሁም ደግሞ የሆነ አደጋ ሊደርስ ወይም የሄዱበት ቦታ አሪፍ ካልሆነ ኤርሊ ዋርኒንግ ሲስተም እንዲደርሳቸው ማድረግ እየተጀመረ ነው። እሱ ላይ መስራት ማለት ነው። Water pointers adjust to range area of dry season utilization and small scale irrigation projects are underway. የተለያየ የውሃ አቅርቦት የሚያገኙበትን መንገድ አጃስት እየተደረገ ነው። ሲቀጥል ደግሞ ስሞል ስኬል ኢሪጌሽን ለአንድ ቦታ ትንሽ ጊዜ ስለሆነ የሚቆዩት ለዛ አካባቢ ከአቅራቢያው ከሚገኝ ወንዝ ጠልፈው ስሞል ኢሪጌሽን ማዘጋጀት። ሲቀጥል ደግሞ ድራይ በሚሆንበት ኤሪያዎች ላይም በጣም ድራይ ከሆነ ዋተር አቬይለብል ሊሆንላቸው የሚችልበትን ሲቹዌሽን መፍጠር ማለት ነው። ለዛሬ ይሄ ይበቃናል። በሚቀጥለው ደግሞ ስለ ቻሌንጅስ ኤንድ ፕሮስፔክትስ ኦፍ ሶሾ ኢኮኖሚክ ዴቨሎፕመንት ፎር ኢትዮጵያ የሚለውን እናያለን። ለዛሬ ይበቃናል። ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ እና ላይክ ማድረግ እንዳትረሱ።